ሰላም የግሎብዶክ ቤተሰቦች እንዴት ናችሁ? ናፖሊዮን ተስፋዬ ነኝ ከግሎብዶክ አካዳሚ። ይኸው የቀጠለው ዲስከሽናችን የሰባተኛ ክፍል ቻፕተር 4 ሴልስ አስ ዘ ቤዚስ ኦፍ ላይፍ የሚለውን አዲሱን ቻፕተራችን ነው ዲስከስ እያደረገን የምንገኘው ማለት ነው። ከዚህ በፊት የነበረው ቪዲዮችን ላይ ስለምን ነበር የተመለከትነው? ታይፕስ ኦፍ ማይክሮስኮፕ በሚለው ርዕሳችን ላይ 4.1.2 ላይ በመመርኮዝ ስለ ማይክሮስኮፕ የተለያዩ ክላሲፊኬሽኖችን ነበር የተመለከትነው አይደለ? ዲፔንዲንግ አፖን the radiation they use we classify them as light እንዲሁም ኤሌክትሮን ማይክሮስኮፕ ብለን ከፍለናቸው ነበረ። ላይት ማይክሮስኮፕ ማለት just like this room በላይት የተሞላ ወይም ደግሞ ማግኒፊኬሽን ወይም ያንን ነገር ማግኒፋይ አሳድጎ እነዛን ታይኒ የሆኑ ፓርቲክሎችን እንድናይ የሚጠቀመው ላይትን ሲሆን ኤሌክትሮን ማይክሮስኮፕ ደግሞ ማለት እንደኛ ጋር ዴቨሎፒንግ በሆኑ ካንትሪስ ሳይሆን ራዘር ዴቨሎፕድ በሆኑ ካንትሪሶች ላይ ወይም ሀገራቶች ላይ የኤሌክትሮ ራዲዬሽን ወይም ደግሞ ኤሌክትሮን ቢም ተጠቅመን ነገሮችን ማግኒፋይ ለማድረግ የምንጠቀምበትን ነበር የተመለከትነው ማለት ነው። ከዚህ በፊት የነበረው ቪዲዮአችን ላይ ስለ ትራንስሚሽን ኤሌክትሮን ማይክሮስኮፒ፣ ስካኒንግ ኤሌክትሮን ማይክሮስኮፒ በምን አይነት መንገድ ይለያሉ የሚለውን ክላሲፊኬሽን አየን። በተጨማሪም ደግሞ ዲፔንዲንግ አፖን the lenses they have ይህም ማለት አንድ ሌንስ ካላቸው we call them simple ስሙ ራሱ ቀለል ያለ ነው። then ከሁለትና ከዛ በላይ ደግሞ ካለው we call them a compound microscope ብለን እነዚህ ነገሮች ነበር በአጠቃላይ ተመለከትነው ማለት ነው። ከዚህ በፊት የነበረው ቪዲዮአችን ላይ እነዛን ቪዲዮዎች ያላያችሁ ካላችሁ ያወራንባቸው ዲስከስ ያደረግንባቸውን ያላያችሁ ካላችሁ ሄዳችሁ እንድታዩ ሪኮመንድ አደርጋችኋለሁ። ዛሬ በዛው ነገር ላይ ቀጠለ ስፔሲፊካሊ ስለ ሁለት ቶፒኮች የምንመለከት ይሆናል። we're going to discuss resolution ምን ማለት ነው? እዚህ ጋር ፒክቸር ላይ ይናገራችኋል። resolution ምን ማለት ነው? ቢፎር እና አፍተር ኢሜጁን አይታችሁ ልታወሩ ትችላላችሁ ወይም አንደርስታንድ ልታደርጉ ትችላላችሁ ማለት ነው። we'll talk about microscopic resolution resolution ከማግኒፊኬሽንስ በምን ይለያል የሚለውም ደግሞ አብረን የምናይ ይሆናል። እንዳልኳችሁ ከዚህ በፊት ሰራናቸውን ያላያችሁ ካላችሁ ሄዳችሁ እንድታዩ ሪኮመንድ አደርጋችኋለሁ። ከመቀጠላችን በፊት የቴሌግራም ቻናላችን ቁጭ ብሎላችኋል @GlobeDock Academy ስልካችሁን የምትጠቀሙ ቤተሰቦቻችን የቴሌግራም ቻናላችን ጆይን ካደረጋችሁ በኋላ ሀሳብና አስተያየታችሁ ልታጋሩን ትችላላችሁ። የምናስተካክለው ነገር ካለ የምንሰራላችሁ ቪዲዮዎች ካሉ ፕሊዝ ሀሳባችሁን ከማጋራት ወደኋላ እንዳትሉ። የዩቲዩብ ቻናላችን የምትከታተሉ ቤተሰቦቻችን ላይክ፣ ኮሜንት፣ ሰብስክራይብ እና ሼር እንደው ለጊዜው የኛን ቪዲዮ ስትከታተሉ ስራችንን እጅጉን አብዝቶ ስለሚረዳን VPN አብርታችሁ እንድትመለከቱ እንዲሁም አዳዲስ ቪዲዮዎችን ስለቅ በቀላሉ እንድታገኙ ኖቲፊኬሽን በተናን ጢን ማድረጋችሁን እንዳትረሱ። ሌትስ ዲስካስ ማይክሮስኮፒክ ሬዞሉሽን ማለት ነው። ሶ ከፒክቸሩ እንዳልኳችሁ መጀመር ይቻላል አይደለ? it is all about ምን when you're discussing about the topic of resolution አንድ ነገር ነው የምታወሩት ማለት ነው። ኦኬ resolution how clearly can you see ማለት ነው። ኦኬ this is the question በቃ ሌላ ምንም ዴፊኒሽን የለውም። ኦኬ ሬዞሉሽን ማለት አንድ ነገር ስትመለከቱ under a microscope ያቺ ታይኒ የሆነችውን ነገር ዲስከሽናችንን ስንጀምር ማይክሮስኮፕ፣ ማይክሮስኮፒ እንዲሁም ማይክሮስኮፒክ ምን ማለት ነው የሚሉትን ሶስቱን ተርሞች ተማምረን ነበር አይደለ? አንድ ላይ ተመልክተናቸው ነበር። ሶ ባይ ዴፊኒሽን ስለ ማይክሮስኮፕ ዲስከስ እያደረገን ስለ ሬዞሉሽን የምናወራ ከሆነ all in all ማለት ነው it is how clearly can you see okay how clearly can you see በቃ this is the definition። ይሄንን ነገር ወይም ደግሞ ስለ ማይክሮስኮፕ ስለዚህ ቶፒክ የምታወሩ ከሆነ then by definition you're talking about microscopic resolution ማለት ነው። okay microscopic resolution how clearly can you see እዚች ጋር የምታያትን ዶት እንዲህ ዶት አድርጌያለሁ። እንግዲህ under a microscope ስታዩ ስትራክቸሩ ብዥ ሳይል ወይም ደግሞ ዲስቶርትድ ሳይሆን እንዴት ማየት ትችላላችሁ? how clearly can you see የሚለውን ስናወራ ስለ ሬዞሉሽን ነው ዲስከስ የምናደርገው። ኦኬ ሶ የተለያዩ ማይክሮስኮፖች depending upon the resolution they have ወይም ደግሞ depending upon how clearly they enable us to see then we can classify them በሶስት ትልልቅ ጎራዎች ማለት ነው። you have low አይደለ? ሚዲየም እንዲሁም ሃይ ብለን ልንከፍላቸው እንችላለን። ሎው ማለት እምብዛም ማሳየት የማይችሉ ማለት ነው። ሚዲየም ኦኬ I can take that high these are really good microscopes ማለት ነው። okay these are really good microscopes okay so ስለ ሬዞሉሽን እንዳልኳችሁ ስናወራ this is it ለምሳሌ as a clear example አሁን ቴክኖሎጂካል ምን ርቀቱ መጥቶ phones are getting advanced አይደል? አንድሮይድን በሳምሰንግም with regard to iPhoneም whatever it is አድቫንስመንቶቹ በጣም ከፍ እያሉ ነው አይደል የመጡት? they are really booming እያደረጉ ነው። አሁን ኮምፒቲሽኑ ምን ይሆናል? ጥራት ላይ የሆነበት ስቴጅ ላይ ደርሰናል አይደለ? አይፎን ከሳምሰንግ የምትመርጡበት፣ ሳምሰንግ ከቴክኖ የምትመርጡበት፣ sometimes ቴክኖ ከሳምሰንግ ሊበልጥ ይችላል። that's arguable እውነት ለመናገር so with regard to the camera pixelaቸው resolutionቸው they have then you can compare them
አሁን ይሄንን አሁን ያለንበትን ስቴጅ እና ባክ ኢን ዘ ዴይ ያቺ ጠቅጠቅ ስልክ ሁላችንም ስኔክ ያንን ጌም ራሊ ጌም የተጫወታችሁ ካላችሁ you all remember those days አይደለ ጠቅጠቅ ስልክ ላይ ማለት ነው ከዛ ወደ ብላክቤሪ መጣን ከዛ ፍሊፕ ፎን እያለ አሁን ያለንበት ደርሰናል ድሮ ፎቶ ስትነሱ እንዲያና ፎቶ ቤት ውስጥ የላችሁ በጠቅጠቅ ስልክ በመተለው ካሜራ ሳውንድ we didn't even know how to turn off a camera sound could you imagine that silent ማድረግ ሳናቅ you remember those days because I had those days እውነት ለመናገር ከሆነ ማለት ነው I had multiple pictures at that time taken with the ጠቅጠቅ ስልክ ጠቅጠቅ basically it has this kind of structure እንደዚህ ሆኖ then you have the keypads አይደለ you have the 9 digits እዚህ ጋር ትንሽ ስክሪን አለች basically this is it በዚህ ስልክ ፎቶ የተነሳችሁ ካላችሁ I doubt it ወይ I'm 100% sure ከዚህ የተለየ ነገር አይሆንም አይደለ probably ወደዚህ ነው አሁን ላይ ደግሞ ሰልፊ ታይም ብለና let me take a selfie የሚለውን ዘፈን ከፍተን ደግሞ enjoy የምናደርግበትን then basically it's going to look like this አይደለ so you see the difference the one on the right side low quality boo the ጠቅጠቅ ስልክስ the one on the right really good iPhone Samsung Tecno whatever it is Huawei whatever phone you have right now ምን ይሆነ ሬዞሉሽናቸው ከፍ ያለ ጥራታቸው ከፍ ያለ ሲመጣ then this is exactly it ማለት ነው ይሄንን ኮንሰፕት ወስዳችሁ for a smaller object አሁን እዚህ ጋር decent ነው አይደለ you can clearly identify ፒክቸሩ ይሄ ሊሆን እንደሚችል አይደንቲፋይ ማድረግ ይቻላል it's a big structure እዚህ ጋር ብዣል እንጂ it's a really big structure ማለት ነው ማይክሮስኮፕን ስንታወሩ then all you have to do small ማድረግ ነው smaller ኦብጀክቶችን smaller የሆኑ ኦብጀክቶችን how clearly can you see them ሚለውን ነው ኦኬ ምን ለማለት ስለ ማይክሮስኮፒክ ሪዞሉሽን ስናወራ how clearly can you see የምትለውን ኮንሰፕት ነው የምንነጋገረው ማለት ነው ይሄንን ነገር how clearly can I see በቀጥታ ጥያቄ is how clearly can you see another picture would be the same exact thing ድብዝዝ right clearly አይታይም structure ይታወቃቸዋል የሰው ፊት መሆኑ ይታወቃቸዋል ግን clear አይደለም right ብዥ ብሏል ማለት ልክ እንቅልፋችሁ ስትነሱ አይናችሁ እንደዚህ እንደሚሆነው ማለት ብዥ እንደሚልባችሁ right so this is it if you can clarify this voila this is it ማለት ነው such a beautiful lady okay so this is all it ማለት ነው እንዳልኳችሁ ስለ ማይክሮስኮፒክ ሬዞሉሽን በምናወራበት ሰዓት አዲሽናሊ ስለምን ዲስከስ እናደርጋለን ስለ ማግኒፊኬሽን ማለት ነው at the discussion ወይ at the beginning of our discussion ስለ ሬዞሉሽን እና ስለ ማግኒፊኬሽን ነበር አለ መማማር የተገናኘነው ዛሬ I hope you guys are having really good time with this discussion we're having so resolution how clearly can we see magnification ሰዎች አንዳንዴ ኢንተርቼንጀብሊ ስለሚጠቀሙት ነው ኦኬ resolution and magnification are two different things resolution ማለት ጥርት አድርጎ ማሳየት ነው ኦኬ አንድ ማይክሮስኮፕ ማግኒፋይ አድርጎ ሬዞሉት ሊያደርገው ይችላል ሊያሳድገው ይችላል ግን you cannot clearly see ኦኬ you cannot clearly see ማለት ነው that is the difference አንዳንድ ማይክሮስኮፖች ማግኒፋይ ያደርጋሉ ግን resolution ፓወራቸው is really low resolution power is really low okay resolution power is really low ማለት ነው you can arguable ናቸው resolution ፓወራቸው አነስ ሊል ይችላል magnification all in all is making it bigger than the actual size ማለት ነው okay here ጽሁፉ እዚህ ጋር ይታያችኋል right እዚህ ጋር የምትመለከቷቸው so under a microscope ወይም under a lens ስትመለከቷቸው ካላቸው actual size ትልቅ መስለው ይታያችኋል ማለት ነው that's basically it the main job ምን ማለት ነው ስለ magnify ስናወራ it's to increase the size okay increase the size of an object to be viewed than their actual size okay than their actual size አይደለ እዚህ ጋር መጨመር ይችላል than their actual size okay ይሄ ማለት ነው for example እዚህ ጋር የምትመለከቱት ጽሁፍ under a microscope ይሄን አክሎ አያችሁት እንጂ in reality መጽሐፍ ላይ ደቃቅ ሆኖ ሊጻፍ ይችላል ማለት ነው ኦኬ ልክ እዚህ ጋር የምትመለከቱት that's it actual ሳይዛቸው በጣም አነስ ብለው ግን under microscope ስታስገቧቸው big okay when that happens then by definition it has been magnified ማለት ነው that is the major difference increasing the size is magnification whereas talking about how clearly can you see is for resolution ማለት ነው ሁለቱም በሽንሽል ሊያልቁ ይችላሉ መጨረሻቸው TION ሊሆን ይችላሉ ግን completely different ማለት ነው resolution and magnification እንዳልኳችሁ ጥርት አድርጎ የማሳየት የማንሰራ ነው resolution just compare back in the day when you guys were really small back in the day ማለት ነው when you were 6 7 በነበራችሁ ሰዓት ጠቅጠቅ ስልክ ነበር አይደለ
touch screens did not exist. At least they existed, but not around my neighborhood, for example. So በዛ ታይም የተነሳቸው ፎቶዎች ብዥ ብላችሁ እናንተ የማትመስሉባቸው ፎቶዎች ካሉ then by definition they have low resolution ማለት ነው። then with regard to high resolution ደግሞ አሁን ላይ ያሉትን ስልኮች ማስተያየት ትችላላችሁ። magnification is just getting bigger ማለት ነው። okay, this is it. This is magnification. okay, resolution, how clearly can you see? ይህን ይመስል ነበር የዛሬ ዲስከሽናችን። እንደወደዳችሁት ባለሙሉ ተስፋ ነኝ። እንደ ሁልጊዜው እንደምላችሁ የቴሌግራም ቻናላችን ላይ ገብታችሁ ሀሳባችሁን ከመስጠት ወደኋላ እንዳትሉ። የዩቲዩብ ቻናላችን የምትከታተሉ ቤተሰቦቻችን ላይክ፣ ኮሜንት፣ ሰብስክራይብ እና ሼር እንደምንጊዜውም የእኛን ቪዲዮ ስትከታተሉ ስራችንን እጅጉን አውስቶ ስለሚረዳን ቪፒኤን አብርታችሁ እንድትመለከቱ እንዲሁም አዳዲስ ቪዲዮዎችን ስለቅ በቀላሉ ታገኙ ኖቲፊኬሽን በተናችሁን ጤን ማድረጋችሁ እንዳትረሱ። ናፖሊዮን ተስፋዬ ነበርኩኝ። በቀጣይ ቪዲዮ እስክንገናኝ ቻው።